باسم آب وولد ومنفس قدوس عادو عملاك آمين سنكسار زورها باقمي عند عملاك بونا بآب بولد بمنفس قدوسم باقمي ولد بسيكن حواريا باولوس ملك تتعفلت يكبر حواريا تيتو عرفة يسيم قدوس تولدو كارتيس كمي بالاقرنو ارسوم ليونان عويان وقل لهونا لاقر كجو اهت لجوانو كتن ناشنتوم يونا عويان انتمرتنا فلسفنا تمرو اجيقاواكي هونا بتابعهم كنسراو يا ماره لدوچنا لچگرنيوچ مرارات يميودنو كليليتوچن بانديتو تيتو هوي سله نفس دهنت تغادل يي حاله ما يتقمهمنا يميلون بهل موهيه كلكلفون بنقا غزي يتنكته من اندمي سرا مالاوقم كسي بوحالا يكبر بالبيت يمدان تاچن يسوس كريستوس تمرت بتسمى غزي بزور سووچ تامراتو ناس ارس برساچو تنغاغرو ያክራተ ስመኮርንን ሰምቶ አደነቀ ወነት እንደሆነ ወይም እንዳልሆነ ወይም ኢስራኤል እንደሆነ ሊያውቅ ሽቶ የሚልከው ብለ ሰው ፈለገ ይህቱንም ልጅ ቲቶን መረጠው ከርሱ የሚሻል ለምና ልከውም ሲልከውም ታላቅና ጥልቅ የሆነ መርመራ እንዲመረመር አዘዘው ቲቶም ከይሁዳ ምድር በደረሰ ጊዜ የመዳኒታችን ድንቆች የሆኑ ታምራቶቹን አየ ህይወትነት ያላቸው ትምርቶቹንም ሰማ ከዮናውያንም በትምርታቸውና በስራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናውያንን ሃይማኖታቸው የቀናች እንዳልሆነች ለይቶ አወቀ። ከዚህ በኋላ በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። ደቀ መዝሙርም ሆኖ ተከተለው። ወድናቱ ወንድም ማደግ አገረገሽው መልእክትን እንዲስላከ የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ አውቃለሁ። ጌታችንም ከ72ቱ ደቀ መዝሙርቱ ውስጥ የተቆጠረ አደረገው። ከርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ከሳቸው ጋር በሃገሮች ሁሉ ዞሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያ ጳውሎስን ተከተለው በብዙ ሀገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከመተ በኋላ ቅዱስ ቲቶ ወደ ሀገረ አቅራጥስ ተመለሰ። ቤተክርስቲያንንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። በዙሪያቸው ላሉ ሀገሮችም እንዲሁ አደረገ። ከዚህ በኋላ ሐዋርያው ያገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን እኛንም በቅዱስ ቲቶ ጸሎት ይማረን በረከቱም ከኛ ጋራ ለዘላለም ትኖር አሜን።